ተመልካቾቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል ዋዜማ አደረሳችሁ። አሁን የምንገኘው በማኅበረ ቅዱሳን የግልገል በለስ ማዕከል ቅጥር ግቢ ውስጥ ነው። እንደምትመለከቱት እንግዲህ ለነገ የጥምቀት መርሃ ግብር የሚያስፈልጉ ነጠላ፣ ክርና ሌሎችም ንዋያተ ቅዱሳት ወደ ጥምቀት ቦታ ለማጓጓዝ ክፍፍልና ዝግጅት እየተደረገ ነው። እንግዲህ በጥምቀቱ ዙሪያም የምናነጋግረው አንድም ወንድማችን አለ። ከእርሱ ጋር ጥቂት ቆይታ እናደርጋለን። እሺ ወጣት አንሙት፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል ዋዜማ ወይም የከተራ በዓል አደረሰ። እንኳን አብሮ አደረሰን። እንግዲህ እዚህ የግልገል በለስ ማዕከል በተለይ አዳዲስ ክርስቲያኖችን በማጥበቅ ያው ከፍተኛ ድርሻውን እየተወጣ ያለ የሚገኝ ማዕከል ነው። እንዴት ነው የጥምቀት ዝግጅቱ ምን ይመስላል? ያው የጥምቀት ዝግጅቱ እንግዲህ አንተ እንደገለጽከው ማህበራችን ማህበረ ቅዱሳን ሰፊ የጥምቀት ስራዎች ከሚያከናውንባቸው የጥምቀት ሳይቶች ወይም የጥምቀት ቦታዎች አንዱ በመተከል ሀገረ ስብከት ስር የሚገኘው የግልገል በለስ ማዕከል ነው። ማዕከሉ እንግዲህ በስሩ አራት ወረዳ ማዕከላትና ሶስት ግንኙነት ጣቢያዎችን በመያዝ ከወረዳ ማዕከላትና ከግንኙነት ጣቢያዎች ጋር በጋራ የጥምቀት ስራዎችን ወይም ደግሞ አገልግሎቶችን እያከናወነ ነው የሚገኘው። ይህ የጥምቀት መርሃ ግብር አሁን እንግዲህ እንደምታዩት ከእናንተ ጋር የመጡት ነጠላዎች፣ አልባሳትም እየተዘጋጁ ረቅ ረቅ ወዳሉ ቦታዎችም መረጃዎች እየደረሱና በዚያ አግባብ ነው እየተከናወነ ያለ አሁን ያለበት ሁኔታ። እሺ የጥምቀት ቦታዎቹስ ስንት ናቸው? እንደገና ደግሞ ከዚህ ከግልገል በለስ ማዕከል በምን ያህል ርቀት ላይ ይገኛሉ? የተመረጡ የጥምቀት ሳይቶች ወይም ቦታዎች 11 ናቸው። እነዚህም ቡለን ወረዳ በድባጤና በወንበራ ፕላስ ደግሞ በማንቡክ ወይም በዳንጉር ወረዳና በአጠቃላይ 11 የጥምቀት ሳይቶች ናቸው ያሉት። እንደ አጠቃላይ ሲታሰብ እነዚህ የጥምቀት ቦታዎች አሁን ለየት የሚያደርጋቸው ወንበራ ወረዳ ላይ እስካሁን የጥምቀት ቦታ አልተከናወነም። አሁን አርቡ የሚባል በጣም ረጅም ቀበሌ ትናንትና ጠዋት 12 ሰዓት ነው በአህያ የወጣ አልባሱ፣ አሁን ገና ደርሰናል እያሉ እየደወሉልኝ ነው። እና በጣም ረጅም የ8 ሰዓት የእግር ጉዞ ነው በ8 አህያ ተጭኖ አልባሶ የገባና ራቅ ራቅ ያሉ የጥምቀት ሳይቶች ናቸው አሁን ያሉት። አሁን የመጨረሻው ከፍተኛ ርቀት የሚባለው ምን ያህል ኪሎ ሜትር ነው? ከዚህ አሁን የመጨረሻው የጥምቀት ቦታ የሚባለው 152 ኪሎ ሜትር ከተጓዙ በኋላ የ8 ሰዓት የእግር ጉዞ ነው። ይሄ ነው ረጅሙ ማለት ነው። አርቡ ያኛው ቅድም ያልኩ 138 ኪሎ ሜትሩ ሙዘን አንድ ኮብራ የተከራየንበት ነው። ሌላ መኪና ምንም በጭራሽ መግባት አይችልም። አንድ ኮብራ ቅድም በጠዋቱ የእናንተ አንዷ ኮብራ ድርሳ መታለች። ከድባጤ በኋላ አንድ ኮብራ ተከራይተናል። እሱ ኮብራ ነው አሁን እየሄደ ነው ያለ እና 138 ኪሎ ሜትር ነው ከዚህ ያለው ርቀት ማለት አበይ ዳር ማለት ነው የመጨረሻው። ታዲያ አሁን በዚህ በጌታችን በመድኃኒታችን በኢየሱስ ክርስቶስ የጥምቀት በዓል ዕለት የሚጠመቁ አዳዲስ ክርስቲያኖች ምን ያህል ናቸው ተብሎ ይጠበቃል? አሁን በእነዚህ አሁን በጠቀስናቸው 11 የጥምቀት ሳይቶች ላይ 6525 ኢአማንያን ናቸው ይጠመቃሉ ብለን በመረጃ መሰረት ያለቀለት ማለት ነው። እንግዲህ እንደ እግዚአብሔር ፍቃድ እዚህ ከፍ ይላል ብለን እናስባለን። ምክንያቱም አሁን ለየት የሚያደርገው የግልገል በለስ ማዕከል አሁን እስከ ዛሬ ኢአማንያን ወይም ደግሞ ምንም ሃይማኖት የሌላቸው ነበሩ የሚጠመቁት። አሁን ግን ከፕሮቴስታንቱም ከሙስሊሙም ከካቶሊኩም ወደ እኛ ሃይማኖት እየመጡና ወደዚያ ግንዛቤ እየገቡ ስለሆነ እንደዛን የጨመረ የጥምቀት ፕሮግራም እናከናውናለን ብለን የምናስበው በአጠቃላይ 6525 በነገው የጥምቀት መርሃ ግብራችን ላይ ይሳተፋሉ ወይም ደግሞ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ይቀላቀላል ብለን ያሰብናቸው ኢማማንን። በጣም ጥሩ። አሁን እነዚህ አዳዲስ ተጠማቂዎች የተሰጣቸው ትምህርት ለምን ያህል ጊዜ ነው እና ስለ ጥምቀትስ የተሰጣቸው ትምህርት ዝግጁ ያደርጋቸዋል? አዎ አሁን ከእስከ ዛሬው ለየት የሚያደርገው ለአንድ ወር ያክል የእኛ የቋንቋ መምህራን ከዛ በፊት ይወጣሉ ይገባሉ፣ አሁን ግን ለአንድ ወር ያክል በጥምቀት ሳይቶች ተቀምጠው ነው ያሉ። አሁንም አይታችሁ ከሆነ ማንም የለም፣ አንድ መምህር ማለት ነው። ለምን? ከእነሱ ጋር ነው እየዋሉ እያደሩ እያስተማሩ፣ በተለይ አምስቱን አእማደ ምስጢር ጥምቀትን በተመለከተ ነገስ ምንድን ነው የሚለውን ነገር ምናልባት ቦታው ድረስ በመሄድ የምታዩት መረጃ ነው እና ምእመኑ ወይም ደግሞ አዳዲስ ተጠማቂያን የሚሰጡት መረጃ እና በቂ የሆነ ግንዛቤ አግኝተዋል ብለን ነው እንደ እግዚአብሔር ፍቃድ የምናስበው እኛ። እስካሁን ግን ማለት በዚህ በግልገል በለስ ማዕከል ምን ያህል አዳዲስ ክርስቲያኖች ተጠምቀዋል? ከዚህ ውጭ እስካሁን 43235 ተጠምቀዋል። እንግዲህ አሁኑን ሲጨምር ወደ 49000 ይደርሳል ብለን ነው የምናስበው። 43235 እንደ እግዚአብሔር ቸርነት በተለያዩ ጊዜያት ከስብከተ ወንጌል ማስፋፊያ መርሃ ግብር ጋር በመሆን የተጠመቁ ኢአማንያን ናቸው።
አሁን ጉዞዎቹስ ምን ይመስላሉ? አሁን የመንገዱም አስቸጋሪነት እነዚህን በዚህ ጉዳይ ላይ የምትለይ ነገር አለ? መንገዱ ያው አሁን እናንተ የምትሄዱበት ቦታ ወይም ደግሞ ይሄ ሉክ የሚሄድበት ቀለል ያለ ነው። ግን ዛሬ አይታችሁ ከሆነ ለሊት ነው ልብሱም በጭነት መኪና ከጭነት መኪና ውጭ ሌሎች መኪናዎች መግባት ስለማይችሉ እነሱ ናቸው ለሊት የወጡት። የስምንት ሰዓት የስድስት ሰዓት የእግር ጉዞ ያላቸው አሉ። መኪና ተከራይተናል። ከዚያ መኪና በኋላ ይሄ ሉክ አባቶችም ቤተ ክርስቲያን በሌለበት ቦታ ነው በብዛት ጥምቀቱ የሚከናወነው። እዚህ የሚያዙ ለጥምቀት መርሃ ግብሩ የሚያስፈልጉት ዝግጅቶች ሁሉ ስላለቁ የስድስት ሰዓት የአራት ሰዓት የእግር ጉዞ ተጉዘን ነው የምንደርስና ያው እንደ እግዚአብሔር ቸርነት ይሳካል ነው። ፈተና ቢሆንም መንገዱ ግን በሱ ኃይልና በሱ ብርታት እሱ ጋሻን መከት አድርገን ይሳካልናል ብለን ነው የምናስበው እንደ እግዚአብሔር ፍቃድ። ግን እንዴት ነው አሁን አዳዲስ ክርስቲያኖቹ እንደዚህ ሲጠመቁ ምን አይነት ስሜት ይሰማሃል? ምንድን ነው የሚሰማ? እንዳጠቃላይ ለቅድስት ቤተ ክርስቲያን ከዚህ በላይ የሚያስደስታት ነገር የለም። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስም ከዚህ በላይ ሊሰራለት ወይም አገልግሎት የለም ብለን ነው እንደ ማዕከል ወይም እንደ ማህበረ ቅዱሳን የምናስበው እና ይህን ያክል በአሁኑ በዚህ በመተከል ሀገረ ስብከት በበላይነት እየመራን ይህን ያክል ምእመን ተጠምቆ ማየትና ነገ ደግሞ አስተምሩን ብሎ ጥያቄ መምጣት የሚያስደስት ነገር የለም። አሁን ከዚህ ከምንገኝበት ታላቅ ደብር ራሱ ሌሎች አሁን በ40ና በ80 ቀናቸው እያመጡ እያስጠመቁ ነው። እስከ ዛሬ በ50ና በ60 ዓመታቸው ነው እያስጠመቅን ያለ። አሁን ደግሞ በ40ና በ80 ቀናቸው ልጃቸውን እያመጡ እያስጠመቁ ነው። ትናንትናም አንድ ጥምቀት ነበረ እንደዚህ ከጉምዝ ብሔረሰብ ማለት ነው። የጥምቀት ዕለትም አሁን የአንድ መምህራችን የዋኬ ጉንዳ ልጁ ጥምቀት በጥምቀት አደባባይ ዕለት ጥምቀትን ክርስትና ያስነሳል እና አሁን ወደዚህ እየመጣን ነው ወደ እኛ ወይም ደግሞ እስከ ዛሬ ሌላው ምእመን የሚያስጠምቅበት ደረጃ እየመጣና ግንዛቤው ጥሩ ነው እና ይሄ ያስደስተኛል እንደ አንድ ማዕከል ማለት ነው እንደ አንድ ክርስቲያን። እሺ እንግዲህ ወንድማችን አንሙት ስለሰጠን ቃለ መጠይቅ በእግዚአብሔር ስም አመሰግናለሁ። ከጥምቀቱ በኋላም ተመልሰን እንገናኛለን። እግዚአብሔር ስጥልኝም አመሰግናለሁ። ወንድማችን ስለሰጠን አስተያየት ከልብ እያመሰገንን እንግዲህ እንደምትመለከቱት ዝግጅቱም እየተጠናቀቀ ነው። እኛ ከዚህ በኋላ ወደ ጥምቀት ወደሚከናወንበት ቦታ ጉዞ እናደርጋለን። መንገዱም አስቸጋሪ እንደሚሆን ይገመታል። እንግዲህ ከእግዚአብሔር ጋር ይህንን መንገድ በሰላም ተወጥተን ወደ ጥምቀቱ ቦታ የምንደርስ ይሆናል። I'm not afraid of the dark.
ትያማ ክቡራን ተመልካቾቻችን በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል ዋዜማ ወይም የከተራ በዓል በሰላም አደረሳችሁ። እንደ እግዚአብሔር ፈቃድ ያንን አስቸጋሪ መንገድ አልፈን ትክሌ የምትባል የቀበሌ መንደር ውስጥ ተገኝተናል። በዚህ መንደር ውስጥ ከ1200 በላይ አዳዲስ ክርስቲያኖች በነገው ዕለት በጥምቀት የስላሴ ልጅነትን ያገኛሉ ተብሎ ይጠበቃል። እንግዲህ ምሽትም የተለያዩ መርሃ ግብራቶችም ይኖራሉ። ይህንን መርሃ ግብራት ወደ እናንተ የምናስተላልፍ ይሆናል። አሁንም በድጋሚ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። እንዴት ነው መንገዱ? እንዴት ነበረ መንገዱ? እግዚአብሔር ይመስገን ምንም አይልም። እንግዲህ የሚከብዱ ቦታዎችም አሉ፣ የሚያስቸግሩ ቦታዎችም አሉ። ግን እግዚአብሔር ፈቃድ አልፈናቸው እዚህ የጥምቀቱ ቦታ ላይ ደርሰናል። አንተ ከየት አካባቢ ነው የመጣኸው እና ለምንድን ነው ወደዚህ የመጣኸው? እኔ የመጣሁት ከደብረ ማርቆስ ነው። ወደዚህ የመጣሁት ይህንን በረከት ለመካፈል ነው። እንግዲህ እግዚአብሔር ፈቅዶ ደግሞ እዚህ ደርሻለሁኝ። እንግዲህ ከዚህ በፊት መጥተህ ታውቃለህ? ከዚህ ቀደም ወደዚህ መጥቼ አላውቅም። የመጀመሪያ ነው። ዛሬ እንግዲህ የጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል ዋዜማ ከተራ ነው። ነገ ደግሞ የጥምቀቱ በዓል ነው። በዚህ የጥምቀት በዓል ደግሞ እንግዲህ ብዙ አዳዲስ ክርስቲያኖች ይጠመቃሉ እና ምን አይነት ስሜት ተሰማ? ስሜቱ በጣም ደስ የሚል ነው። እንግዲህ እምነት ያልነበራቸው ሰዎች ክርስቶስን እንዲያመልኩ ማህበረ ቅዱሳን ይህን ነገር አመቻችቶ ለዚህ ደረጃ ማድረሱ በጣም የሚመሰገን ነው። እግዚአብሔር ያግዛችሁ፣ እንግዲህ ፍጻሜውን ያሳምረው እላለሁ። እስቲ ለበዓሉ የእንኳን አደረሳችሁ መልእክትን አስተላልፍልን። እሺ፣ እንኳን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ እላለሁ። እሺ፣ አመሰግናለሁ። አመሰግናለሁ። የጌታችንን የመድኃኒታችን ኢየሱስ ክርስቶስን የጥምቀትን በዓል ምክንያት በማድረግ የከተራ በዓልን እያከበርን እንገኛለን። ስለሆነ በአሁኑ ጀምሮ እግዚአብሔር አምላክ እንደፈቀደና እንደወደደ እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉን በአክብሮት እንጋብዛለን። ጥምቀት አንዲት ናት፣ ጥምቀት አንዲት ናት፣ ጥምቀት አንዲት ናት፣ ጥምቀት አንዲት ናት፣ ጥምቀት አንዲት ናት። ጥምቀት አንዲት ናት፣ ክርስቶስ ነው እንደመሰረታት፣ ክርስቶስ ነው እንደመሰረታት። አሁን የምንገኘው በመተከል አገረ ስብከት በዳንጉር ወረዳ ቤተ ክህነት በአዛርቲ ክትሊ ቀበሌ የጌታችን የመድኃኒታችን ኢየሱስ ክርስቶስን የጥምቀት ከተራ በዓልን እያከበርን እንገኛለን። እንኳን አደረሳችሁ በድጋሚ ላለሁኝ። አሁን በመቀጠል የሚወስዳችሁ የተከበሩ መምህራችን መምህር ቶማስ በዚህ በአካባቢው የጉምዝ የብሔረሰብ ተወላጅ ናቸው እና እሳቸው በቋንቋ በጉምዘኛ እየተረጎሙ የስብከተ ወንጌል ትምህርትን ይሰጡናል እና እግዚአብሔር አምላክ ተናጋሪ አንደበትን ለእኛም ደግሞ ሰሚ ጆሮን እግዚአብሔር አምላክ ያድለን። ወደ መምህራችን እንግዲህ እንደ እግዚአብሔር አምላክ ፈቃድ ምንማማረው ትምህርታችን ርዕስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 ላይ እንዲህ ይላል፣ እውነት እውነት እላችኋለሁ ሰው ዳግመኛ ካልተወለደ የእግዚአብሔር መንግሥት ሊያይ አይችልም። ቃሉ የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለእንግስ ኢየሱስ ክርስቶስ አቶ ላካ ኮትኩ እንግሸ ድንግሽርት ካቻ በጋኩ ብጽ ማኩ ይልም ፍቁማ የካላንጎ ምግምት ምድጥሳ አለሚሳ
ክንት የላከሚሳ ኢየሱስ ክርስቶስ አይደለ። እነሱ የጥቁር እጃን እንተነ ከጥቁር ጋር አንበለም በማለት ቤተክርስቲያን የተበታተነ በዚህ ወቅት ነው። አሁን በቅርብ ጊዜ ቅዱስ ጊዮርጊስ በመንበኩ በእኛ አለፊነት ተሰርተን ነበር። በዚህ ወቅት ነው ነፍቶረ ኢየሱስ ዘለቀ ጭፍጨፉ ያደረገ እነሱ ናቸው። አሁን ግን ከጊዜው ጋር አለፈ። በአሁኑ ጊዜ ግን ህዝቡ ሁሉ ወደ ጫካ ለመውጣት ነው የቻለ። አሁን ግን መንግስት አስበሶ ቤተ ክርስቲያን ለመስተካከል በጣም ደስ የሚል አሁን እኩል በእኩል ቀይ አይልም ጥቁርም አይልም እጃችን በአንድ ላይ በልተን እደተን በአንድ መልኬ ለአንድ ሰው፣ አንድ መልኬ ለሁለት ሰው፣ አንድ ፍንጀል ቡና ለሁለት ሰው። በበሽታ የተነሳ ግን አይጠጣም። አሁንም ቢሆን ቤተክርስቲያን ነገ ከነገ ወዲያ ለኛ ነው ለኛ ነው። ከዳገም ከታችም የሚመጣው ለኛ ትብብር የሚያደርግ እኛ ከምስጋና ጋር እንቀበላለን። ነገስን ያላለጓ ባጭቃጓ ነገስን ያላ ነገስን ያላለጓ ባዘጫጓ ያማ ባፈረገጓ ቀሪሳት የሚሆነን የጸሎት መርሐ ግብር ነው። ሁላችንም ለጸሎት እንነሳ። ለነገ ያብቃን ፈጣሪያችን አባታችን ለነገ የተወደዳችሁ የማህበረ ቅዱሳን የቴሌቪዥን መርሐ ግብር ተከታታዮች፣ እንግዲህ አሁን ያለነው ትክሊ በሚባል የጥምቀት ቦታ ላይ ነው። ዛሬ የከተራን በዓል እንደምትመለከቱት እዚህ ያሉት ህብረተሰቦች በራሳቸው የባህላዊ መሳሪያ እያከበሩት ይገኛሉ። ወደዛ አካባቢ ደግሞ የሰንበት ተማሪዎች የጥምቀት መዝሙር እየዘመሩ በዓሉን እያሳለፉ ይገኛሉ። ነገ ከአስር ሰዓት ጀምሮ ከ1000 በላይ የሚሆኑ ተጠማቂያኖች ወደዚህ መጥተው የሥላሴ ልጅነትን ያገኛሉ። አሁን አጠገቤ ዋኬ አለ። ከሱ ጋር ጥቂት ቆይታ እናረጋለን። እንዴት ነው የነገው የጥምቀት መርሐ ግብር ምን ይመስላል? እግዚአብሔር ይመስገን። የነገው ፕሮግራሙ በጣም ደስ የሚል ነው። ከአስር ሰዓት ጀምሮ ጥምቀት ይካሄዳል። አሁን ምን ያህል ተጠማቂዎች ናቸው ነገ ይመጣሉ ይጠመቃሉ ተብሎ የሚጠበቀው? ነገ እንግዲህ ከአስር ሰዓት ጀምሮ ከሌሊት እስከ 2 ሰዓት ድረስ ያው 1050 ህዝብ እንደሚጠምቁ እርግጠኛ ነኝ። ለምን ያህል ጊዜ ነው አንተ እዚህ ያስተማርከው? እኔ እዚህ ቆየው በክተታዩ እንግዲህ ልክ 3 ወር ነው ያስተማርኳቸው። ስለዚህ ተመልካቾቻችን ነገ ከሌሊቱ 10 ሰዓት ጀምሮ የጥምቀት መርሐ ግብሩ ይካሄዳል።
እንግዲህ ለዛሬ የነበረን ቆይታ ይህንን ይመስል ነበረ። ነገ ደግሞ የጥምቀት መራግብሩን እንደገናም የጌታችን የመድኃኒታችን የኢየሱስ ክርስቶስን የጥምቀት በዓል ምክንያት በማድረግ እዚህ የሚዘጋጁትን ዝግጅቶች ወደ እናንተ እናስተላልፋለን። ለዛሬ በዚህኛ እናበቃለን። እናንተ ደግሞ ከቀሪው የስቱዲዮ ዝግጅቶቻችን ጋራ አብራችሁን ትሆኑ ዘንድ በአክብሮት እንጠይቃለን። ከዱር ስር አድጌ በዱር ተወልጄ ትንሽ ጎጆ መሳይ ወገም ማሳረፊያ ማደሪያ በጅቼ እርቃኔን መሸፈን ሀፍረቱን ረስቼ ክፉ ደጉን ሳለይ ይሄን ክቡር ገላ ይሄን ጥልቅ አይምሮ ሳልመረምርበት የሰማዩን ተድላ በረሃ ጎልምሼ ካውሬ ተጋድዬ የጫካውን ፍሬ ለሆዴ ቃርሜ የአዳምና ሔዋን ሥርዓቱን ሳላውቀው ስንት ትውልድ ሄደ ስንት ትውልድ መጣ ዕድሜ እየቆጠርኩኝ አዲስ ቀን ሳይወጣ ልጆቼን አዝዬ ከፊትና ኋላ ደግሞ በጫንቃዬ ለሆዳቸው መና ለግሮቼ ንቃቃት እሾህ አሜኬላ ለራሴም ጭራሮ ገንፎውን ማብሰያ ይኸው ነው ኑሮዬ ይኸው ነው ውሎዬ ባሪያ ስላሴ ካፈር ተበጅቼ በበረሃ ያለው ከሰው ተወልጄ ከሰው ተሰድጄ ብርሃን የምናፍቅ ጨለማን የጠላው አንድ ድኩማን ነኝ እውቀት ያልጎበኘኝ ተስፋ ግን በውስጤ በምላት የናኘኝ ከዘመናት ኋላ አዲስ ጻይ ሊወጣ በርጅና ዘመኔ አዲስ ቀን ሊመጣ ሰማሁኝ መሰለኝ ያዋጅ ነጋሪ ቃል ወዴት አለ የሚል የሰማዩን ርስት በፍቅር የሚያድል እንቅልፍም አልተኛም አይዞርም በአይኔ ናፍቅ ያለውና የመዳኑን ቀኔ ተራራው ዝቅ ይበል ጎባጣውም ይቅና የጽልመት ዘመኔን ጌታ ሆይ በፍቅርህ በብርሃንህ ተካ የከንፈሬን ፍሬ እስትንፋሴን እንካ ከቤቴም አልገባ ከደጃፌ ልሁን ማዳንህን አይ ዘንድ አይኔን እንዳልከድን በጨለማው ግርማ ልቤ እንዳይሸበር እንጨቱን ሰንጥሬ ከወገኔ ጋራ ሙቀት ተጋርቼ ስጠብቅህ ልደር ስንት ዘመን ነበር አንተን የምጠብቅ አባት ሆነኝ ዘንድ ሌት ተቀን ምናፍቅ ላንገቴ ማህተብ ለስሜ መጠሪያ ደግሞ ቤተ መቅደስ አንተን ማመስገኛ እመኝ ነበረ ክርስቲያን ተብዬ በስም እንድጠራ ከበጎቼ መሃል እኔም ተቆጥሬ በለምለም መስክህ ላይ ደግሞ እንድሰማራ አዲስ ቀን ወጣልኝ ጨለማ አሸነፍኩኝ ከውሃና መንፈስ ዳግም ተወለድኩኝ ያንተ ልጅ ለመሆን ክርስቲያን ተባልኩኝ ማተቤን አሰርኩኝ ጻዳ ለብሼ ፀሐይን መስዬ በኩራት ቁጭ አልኩኝ ተመስገን ጌታዬ
ልጅ ከተባልኩኝ ሞተን አሸንፌ የጣላተን ግርዶሽ በፍቅርህ ገፍፌ አዲስ ቀን ካየሁኝ በክንድህ አርፌ ውዳድ መሬትንኩ ይሰራበት ቤቱ መሰጠው ባይኖርም ስለ ቸርነቱ ጠርተህ ያከበርከኝ በርጅና ዘመኔ ይገባሃል ላንተ መዝሙርና ቀኔ ሌላም ትውልድ አለ ዱር የተሰደደ ብርሃን የናፍቀው የዋጠው ጨለማ ጠላት የማረከው እንደ ኩራዝ ብርሃን ወዲህ ወዲያም ምትል ውስጡ ምትራወጥ የተስፋ ጭላንጭል ቀንበር የተጫኑ ብዙ ነፍሳት አሉ በጨለማ ያሉ ክርስቲያን ለመባል የተኮለኮሉ ከመንጋው የራቁ እልፍ በጎች አሉ።